سبسباون بسرعات لممرات متجر كونا امانو يهايل رمجال موساد قدد عنه سبسباونو ممريال تورد مني سبسبك غنا سبسباو سي جمر تاديا يهايل رمجال من عمتو تنقاقرو مقبابات على قاتل غاش يزرع هارو اندي اهو عالوكو عمد يموت يموت ارزرع ፖለቲከኛና አክቲቪስት ጃዋር መሐመድ ከሰሞኑ ቤቶች በመባልና ለተከታታይ አመታት ሲተላለፍ በቆየው ተከታታይ የቴሌቪዥን ድራማ ላይ ሳታይር ወይንም ደግሞ የስላቅ ኮሜዲ ለዲሞክራሲ ማበብ ትልቅ አስተዋጽኦ ነው ሲል ቤቶች ድራማን አሞግሷል። ይሄንን ተከትሎ ጫሊ በላይነህ የተባሉ ጸሐፊ ወይ ጃዋር በቤቶች ድራማ ደግሞ መጣህ በሚል አንድ ጽሑፍ አስፍረዋል። የኦፌኮ ፖለቲከኛ ጃዋር መሐመድ ከትላንት በስቲያ በእንግሊዘኛ ቋንቋ የለጠፏት አጭር አስተያየት ቀልቤን ሳበው ይላሉ ጸሐፊ ጫሊ በላይነህ። አስተያየቱ ቤቶች በመባል የሚታወቀውና በነጥላሁን ጉክሳ በኢትዮጵያ ቴሌቪዥን ዘወትር ቅዳሜ የሚተላለፈውን የመዝናኛ ድራማ የሚመለከት ነው። ባልሳሳት ባሳለፍነው ቅዳሜ በተላለፈው የቤቶች ድራማ አንድ ነጠላ መልእክት ጃዋር አስፈንድቋል። እናም በፌስቡክ ገጹ የፖለቲካ ሳታይር ወይንም ስላቅ ለዲሞክራሲ ማበብ ትልቅ አስተዋጽኦ እንዳለው ውዳሴ ያቀረበው ደስታውን መደበቅ ባለመቻሉ ይመስለኛል ይላሉ ጻፊው ጫሊ በላይነህ። ያው በሱ አረዳድ በድራማው ተቀንጭቦ በቀረበው ንግግር የብልጽግና ፓርቲ ሰዎችን ለክልካቸውን አይነት ስሜት ውስጥ ዶሎታል። ጃዋር በአጭር መልእክቱ ኢቲቪ በቀረበው ስላቅ ምክንያት አንዳች ርምጃ ሊወስድ ይችላል የሚል መላምቱንም አስቀምጧል። እውነት ለመናገር በእለቱ የተላለፈውን የቤቶች ድራማ አላየሁትም ነበር። እናም ወደ ቪዲዮ ክምችት በማምራት ከዩቲዩብ ክፍል ላይ 303 ወንድ ልጅ ቆረጠ በሚል ርዕስ የተቀመጠውን ቪዲዮ ያየሁት የጃዋርን ሙገሳ ካነበብኩኝ በኋላ ነው ይላሉ። ሙሉን ድራማ ካየሁኝ በኋላ ተመልሼ ጃዋር መሐመድ ለሱ ገረሜታ የፈጠረበትን ከድራማው ክፍል ቀንጭቦ ያስቀመጠውን የቪዲዮ ሊንክ ከፍቼ ተመለከትኩኝ። የጃዋርን ትኩረት የሳበው የድራማው ክፍል እንዲህ ይላል። ስብሰባውን በስርዓት ለመምራት የምትቸገር ከሆነ እማኑ የኃይል ርምጃ ለመውሰድ እገደዳለሁ። ስብሰባው መመሪያ ልታወርድ ምን የሰበሰብከ? ገና ስብሰባው ሲጀመር ታዲያ የኃይል ርምጃ ምን አመጣው? ተነጋግሩ መግባባት አላቃተን። ጋሽ ዘራሃሩ እንዴ? አዎ አሉኩ። አብት ይሞት? ይሞት? አረዘራህ! ስብሰባውን በስርዓት ለመምራት የምትቸገር ከሆነ የኃይል ርምጃ ለመውሰድ እገደዳለሁ። ሌላኛው ገጸ ባህሪ ገና ስብሰባው ሲጀመር የኃይል ርምጃን ምን አመጣው? ተነጋግሮ መግባባት አላቃተን። ገና ለገና የቤቱ አባወራንኝ ብለህ ነው የሚል መልስ ይሰጣል። ጃዋር በቤቶች ድራማ በተደጋጋሚ ስላቅ ያቀረበ ስለመሆኑ ያስረዳልኛል ያለውን ሌላኛውን የድራማ ክፍል ቀንጭቦ ሊንኩን አያይዟል። ኮሎኔሉ የወረዳው ሊቀመንበር ወጣቶችን አስተባብሮ ስልጣን አለቀም ይላል። ሌላኛው ገጸ ባህሪ መልስ ሲሰጥ እሱ አይደለም እንዴ ከኔ የተሻለ ብቁ ሰው ከመጣ ስልጣኔን እለቃለሁ ሲል የነበረው የሚል ምላሽ ይሰጣል። እናም ጃዋር መሐመድ ድራማው ለምን የፖለቲካ ሳታየር ሆኖ ሊታየው ቻለ የሚል ክርክር ማቅረብ አልፈልግም። ነገር ግን ጥቃቅን ሐሳቦችን በመገጣጠም ድራማው ሊያስተላልፈው የፈለገውን መልእክት አንሻፎ ለራሱ የፖለቲካ ዓላማ ወደ ማቅረብ መሸጋገሩ የድራማውን አዘጋጆችና ተከታዮች ከመሳዘን ያለፈ ውጤት ያለው አይደለም ይላሉ ጸሐፊው። ምናልባት በጃዋር እሳቤ የቤቶች ድራማ የተቆነጸለ መልእክት እነ ጠቅላይ ሚኒስትር አብይ አህመድን ሸንቆጥ ያደርጋል በሚል ትርጓሜ ያገኘ መስሎ ታይቶኛል። ብልጽግናዎችን በመሸንቆጥ ድራማው የፖለቲካ ዓላማ ማራመጃ አድርጎ በማቅረብ ጠልፎ ለመጣል ሄደበት ርቀት ግን በግል ያሳዝኖኛል። እንደሚታወቀው ቤቶች ድራማ ከአምስት አመታት በላይ እድሜን ያስቆጠረ የቤተሰብ ድራማ ነው። ቤተሰብ ብዙውን ጊዜ የአገር ተምሳሌትም ነው። በየራሳችን ቤት ስለውሏችን፣ ስለገጠመኛችን፣ ስለደስታችን፣ ስለሐዘናችን፣ ስለኑሯችን፣ ስለ ፖለቲካችን ሐሳብ መለዋወጣችን የተለመደ ብቻ ሳይሆን ተፈጥሯዊ ነው። በቤቶች ድራማም የዚሁ አጠቃላይ እውነታ ነጸብራቅ ነው። የዕለት ተዕለት ህይወታችንን አዝናኝ በሆነ መልኩ አጣፍጦ ማቅረብ። ባለፈው ቅዳሜ ተላለፈው ወደ 34 ደቂቃ ገደማ የሚወስደውን የቤቶች ድራማ ሙሉውን ለተመለከተ የጃዋር አረዳድ የተሳሳተና ከጭብጡ የወጣ መሆኑን ይገነዘባል። እንዲያውም በድራማው አንድ ምግብ ለመስራት የተለያዩ የቤተሰቡ አባላት ተሰብስቦ በቡድን እንዲደራጅ መደረጉን ያሳይና መደራጀታቸውና
የደቦት ወደ መስራት መሸጋገራቸው የቱን ያህል ቀውስ እንደፈጠረ ያሳያል። የተሰራው ወጥ በበርበሬ ፈንታ ሚጥሚጣ ተሞጅሮበታል። ሁሉም ቡድን የጨመረው ጨው ከልክ በላይ በመሆኑ የተመገቡት የቤተሰብ አባላት መታመማቸውን ያሳያል። ይሄ ለኔ የታመመው ፖለቲካችን ነጸብራቅ ወይንም አብነት ነው። ባጭሩ መልእክቱ በግርግር በጨረባ ተስካር ውጤት ማግኘት እንደማይቻል ጠቋሚ ነው። ውድ አንባቢዎች፣ ይሄም ትርጉሙ የኔ የአንድ ተመልካቹ እንጂ ድራማው ሊያስተላልፈው የፈለገው ጭብጥ አድርጎ መውሰድ እንደማይቻል እንዳትዘነጉብኝ ፈልጋለሁ ይላሉ ጸሐፊው ጫሊ በላይነህ። በመጨረሻም የኢትዮጵያ ቴሌቪዥን የለውጥ ማኔጅመንትም በጀዋር የተንኮል መልእክት መደናገጥ ውስጥ ገብቶ አንድ ለናቱ የሆነውን የቤተሰብ ድራማ ያሰናክላል ብዬ አላምንም። እንዲያውም በተቃራኒው ህገ መንግስታዊውን የሐሳብ ነጻነትን በማክበር አዘጋጆቹ ስራቸውን አጠንክረው እንዲቀጥሉ በማድረግ የነጀዋርን ሴራ ያከሽፋል ብዬ እየጠበቅኩኝ ነው ይላሉ ጸሐፊ ጫሊ በላይነህ። ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰቡን እናመሰግናለን።